በኢትዮ-ኤርትራ መካከል አስተዳደራዊና ህጋዊ መሰረት መያዝ የነበረባቸው ጉዳዮች ባለመተግበራቸው የተነሳ ስምምነቱ ለሁለቱም ሀገራት ያመጣው ለውጥ የለም ተባለ። ስምምነቱ በሁለቱ ግለሰቦች ብቻ የተንጠለጠለ በመሆኑ ተቃውሞዊ መልክ የለውም ሲሉ ምሁራን ተችተዋል። የቢቢሲን ዘገባ አክብረት ገብረስላሴ ተመልክተዋለች። ላለፉት 30 ዓመታት ያለ ምርጫ የኤርትራ ፕሬዝዳንት ሆነው እየመሩ ያሉት አቶ ኢሳያስ አፈወርቅ በአምባገነኑ አብይ አህመድ እንግድነት ለሶስት ቀን ይፋ የስራ ጉብኝት ወደ ኢትዮጵያ መግባታቸው ይታወቃል። አብይ አህመድ ወደ ስልጣን ከመጣ ወዲህ በአገሪቱ መካከል የታየው የሰላም ጭላንጭል ሰበብ በማድረግ አቶ ኢሳያስ አፈወርቅ ለስድስት ጊዜያት ያክል ከልዑካኖቻቸው ጋር ወደ ኢትዮጵያ በመምጣት ይፋዊ ጉብኝትና ውይይት ማካሄዳቸው ቢቢሲ ዘግቧል። በዚህ ጉዳይ ላይ ቢቢሲ ያነጋገራቸው ምሁራን የፕሬዝዳንቱ ወደ ኢትዮጵያ መምጣት ከአከባባይና አገራዊ ሁኔታዎች አንጻር ያለውን እንድምታ አዲስ ነገር የሌለው ነው ሲሉ የፖለቲካ ተንታኙ አቶ አብዱራህማን አብሃሻም ይገልጻሉ። ሌላኛው አስተያየት የሰጡ ዶክተር ዮሐንስ ገዳሙ ናቸው። እንዲህ አይነት ጉብኝት በሁለቱ መሪዎች መካከል በሚገባ ተስቦበት የተደረገ ነው ሲሉም ለቢቢሲ ተናግረዋል። አቶ አብዱራህማን መጀመሪያ በሁለቱ ሀገራት መካከል የሰላም ስምምነት ሲደረስ በኤርትራውያን ዘንድ የተለያዩ ጥያቄዎች እንደነበሩ በማንሳት አስተዳደራዊና ህጋዊ መሰረት መያዝ የነበረባቸው ጉዳዮች ሳይዙ መቅረታቸውን ጠቅሰው ስምምነቱ ለኤርትራውያን ያመጣው ለውጥ እንደሌለ አስረድተዋል። የሁለቱ ሀገራት ስምምነት ተስፋ ጭሮባቸው የነበሩ ወገኖችም ከእለት ወደ እለት ተስፋቸው እየከሰመ መሄዱን የሚያወሱት አቶ አብዱራህማን ስምምነቱ የሁለት ሀገራት ሳይሆን የሁለት ወዳጆች ይመስላል ሲሉ ተቃዋሚ መልክ እንደሚጎድለው ይተቻሉ። ስለሆነም ለሁለቱም ሀገራት ዘላቂ መፍትሄ ማምጣት እንደተሳነው በመግለጽ የሁለቱን ሀገራት ሰላም በሁለት ግለሰቦች መካከል ብቻ ማድረጉ ትክክል አይደለም፣ ዘላቂ ሊሆንም አይችልም ሲሉ አቶ አብዱራህማን ያነሳሉ። በመሆኑም ያሁኑ የፕሬዝዳንት ኢሳያስ ጉብኝት ምንም ልዩ የሚያደርገው ነገር የለም በማለት ይደመድማሉ አቶ አብዱራህማን። የሁለቱ ሀገራት ተደጋጋሚ ጉብኝት ያመጣው ለውጥ በኤርትራ ዘንድ እንደሌለ የሚያነሱት አቶ አብዱራህማን አሁንም የኤርትራ መንግስት አምባገነን ሆኖ እንደቀጠለ ነው ሲሉ ያስረዳሉ። ፕሬዝዳንት ኢሳያስ ላለፉት 30 ዓመታት ተቃዋሚዎቻቸው በማፈን በማሰር ስልጣን ላይ መቆየታቸውን በመግለጽ ኢትዮጵያም ብትሆን ከኤርትራ ኢ መደበኛ ጉብኝቶች ታተርፋለች ብለው እንደሚያምኑ በማስረዳት ግንኙነቱ የፓርቲ እንኳን ነው ብሎ ለመናገር እንደሚቸግር የሚገልጹት አቶ አብዱራህማን በኤርትራ ፓርቲ አለ ለማለት እንደሚያስደፍር ጠቅሰው የአዲስ አበባው ብልጽግና ፓርቲ አንደኛ ጠቅላላ ጉባኤ እንኳን አለማካሄዱን አንስተው የግለሰቦች ግንኙነት መሆኑን ከቢቢሲ ጋር የነበራቸው ቆይታ በዚህ መልኩ ተገልጿል። የኤርትራና የትግራይ ህዝቦች ተጀምሮ የነበረው ብቅ ብሎ የጠፋው የሰላም ስምምነት ቀጣይነት እንዲኖረው ምኞታቸው ቢሆንም በሁለትዮሽ መሪዎች መካከል ያለው ግንኙነት በደፈናው ከመጥቀስ በዘለለ የተደረጉ ውይይቶችና የደረሱባቸው ስምምነቶች እነዚህ ናቸው የሚሉ ዝርዝር መረጃዎች እንደሌለ ሁሉም የሚስማማበት ሀቅ ነው። ፕሬዝዳንት ኢሳያስ አፈወርቅ ከትናንት ጀምሮ ይፋው የስራ ጉብኝት እያደረጉ ሲሆን ካሁን በፊት የተሰሩ ግልገል ግቤ 3 እና ታላቁ ዳሴ ግድብ እየጎበኙ ይገኛሉ። ቢሆንም ግን ከመስከረም 25 በኋላ ህጋዊ ስልጣኑ የተጠናቀቀው አምባገነኑ አብይ አህመድ አሁንም በህገወጥ መንገድ ከሀገራት ጋር የሚያደርገው ዲፕሎማሲያዊ ግንኙነት ህገወጥና ተቀባይነት የሌላቸው መሆኑ ህገ መንግስታዊ ሀቅ ነው።